ሰላም ሰላም፣ እንዴት ናችሁ? ዮሐንስ እባላለሁ። ወደ ክፍል 5 የሲ ፕላስ ፕላስ ፕሮግራሚንግ በሰላም መጣችሁ። በዚህኛው ደግሞ የመጀመሪያ ሲ ፕላስ ፕላስ ፕሮግራሚንግን እንዴት መጻፍ፣ ኤንቫይሮንመንታችን እንዴት እናስተካክላለን የሚለውን ያው እንዳትቸገሩ ከማሰብ አንጻር እንዴት ነው ቪዥዋል ኮድ ስቱዲዮ የተባለውን የኤዲተር አይነት ወይም የትእዛዝ መጻፊያ ወይም መተግበሪያ አይነት እንዴት ነው የምናስተካክለው ነው። እቺ የመጀመሪያ ትእዛዛችን ነች። እቺን ለመጻፍ ቪዥዋል ኮድ ስቱዲዮ የተባለውን አሁን በጣም በብዛት በአብልጻዮች የተለመደ ቢተብር ለሲ ፕላስ ፕላስ እንዴት ዝግጁ እናድርገው። በዚህ መሰረት ቪዥዋል ኮድ ኤዲተር አውርዶ መጫን የመጀመሪያው እዚህ ሊንኩ ላይ እንደምታዩት እዚህ ጋር በዚህ ሊንክ ማውረድ፣ ከዛ በኋላ አስተርጓሚ መጫን። ምክንያቱም ራሱን ጥቅል መተግበሪያ ስላልሆነ ራሱን ችሎ ኮምፓይለር ያስፈልገዋል፣ ለብቻው መጫን አለበት። ሶስተኛ አስፈላጊ ቅጥያ ኤክስቴንሽኖች አሉ። ኮምፓይል ለማድረግ ዲበግ ለማድረግ የሚያስፈልጉ ኤክስቴንሽኖች አሉ። እነሱን ነው የምናየው በዚህ እንትናችን። ስለዚህ መጀመሪያ እንትናችን መጫን ነው። ስለዚህ እሱን ለመጫን ክሮም ላይ እንግባ። እሺ ክሮም ላይ ከዚህ በፊትም ስላየ ነው ቪዥዋል ስቱዲዮ ኮድ ዳውንሎድ እንላለን። ዳውንሎድ ፎር የኔ ኦፕሬቲንግ ሲስተም ዊንዶውስ ነው። ስለዚህ በዛ መሰረት ስታርት ዳውንሎድ ብዬ በቀላሉ አወርዳለሁ። አውርዶ ሲጨርስ እንደምታዩት አውርዶ ጨርሷል። ልጫ ነው አክሴፕት አግሪመንት፣ ኔክስት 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 ኔክስት። ቀጣዩ ስራ ምንድን ይላል? እንትናችን ላይ የጫነ ቆይ። ቀጣዩ ስራ ኮምፓይለር መጫን ሲሆን ኮምፓይለር ለመጫን ሁለት አይነት አማራጭ አለኝ። ይህን እንደምታዩት ኢንቫይሮንመንት የሲ ፕላስ የቪዥዋል ስቱዲዮ የኮድ ኤዲተር የኢንቫይሮንመንቱ ይህን ይመስላል። ቅድም የጀመርነው መጀመሪያ ላይ የነበረው ፋይል ስለነበረ ነው። ስለዚህ በዛ መሰረት ሁለት አይነት አማራጭ አለን። አንደኛው ሚን ዘደብሊው ከዚህ በፊት እንዳየነው በዚህ በፊት ባለው እንዳየነው እሱ መጫን ነው። ሁለተኛው ኤምኤስዋይስ የተባለ ኮምፓይለር አለ እዛው ሲ ፕላስ ፕላስ የቪዥዋል ኮድ ያወረድንበት ሳይት ላይ ትሄዳላችሁ። እዚህ ጋር ትመጣላችሁ። ሳትወጡ እዚህ ጋር ዳውንሎድ ያደረጋችሁበት እንደለ እዚህ ጋር ሲ ፕላስ ፕላስ የሚለውን ትመጣላችሁ። ጂሲሲ ኦን ዊንዶውስ የሚለውን ስትመርጡ እዚህ ጋር ያስዳችኋል። በዛ መሰረት ቱቶሪያሉን ማየት ትችላላችሁ። ምን ታደርጋላችሁ? ኢንስቶለሩን በዚህ መልኩ ታወርድላታላችሁ። እቺ ክሊክ ስታደርጉት ኢንስቶለሩን ሊያወርድላችኋል። የኮምፓይለር ኢንስቶለር አለ እዚህ ጋር ስታርት ዳውንሎድ ብላችሁ ታወርድላታላችሁ። እኔ ኦልሬዲ ስላልኩት እዛ ጋር ማየት ትችላላችሁ። እሱን ጭናችሁ ስትጨርሱ ለምሳሌ የተጫነ አለ ኦልሬዲ ምንድነው የምናደርገው? እዚህ ጋር ሲ ላይ አሁን ተጫነም። እሺ አብረን ጭነን እናየዋለን። እዚህ ጋር ዳውንሎድስ ላይ ፕሮግራምስ አውርዶ ሲጨርስ ኢኔንት ኤምኤስዋይኤስ2 ኤክስ 84 የሚለውን ይመጣልኛል። ይቅርታ ከዚህ ኔክስት ላለው የትጋ ይቀመጥልህ ሲላል ኔክስት ላለው ኔክስት ፎልደር ክሬት ያደርጋል። እዚህ ጋር ይመጣና እዚህ ጋር ማየት እንችላለን። ሲላል ራሱን ችሎ ፎልደር ክሬት ያደርጋል። ኤምኤስዋይ 64 የምትለዋ ማለት ነው። ኦልሬዲ ስለጫንኳት ነው። ይሄኛው አውርዶ ጨርሷል። ወደ 75 ሜጋባይት ነው። እኔ አልጠብቀውም ኦልሬዲ ስላወረድኩት። ምን ያክል እንደቀረው ነው ራን
ኤምኤስ ነው የሚለውን ጨረስን። ስለዚህ ምናደርጋለን? ይህን ጭነን ስንጨርስ እዚህ ጋር እንመጣና ይህንን ኮፒ እናደርጋለን። ፓክማን ኒድድ ቤዝ ዴቭል የሚለውን ይህን ቴክስት ኮፒ እናደርጋለን። ከዛ እንሄድና ተርሚናሉ ላይ የራሱ ተርሚናል ነው። ተርሚናሉ ላይ እዚህ ጋር ፔስት እናደርጋለን። በኖርማል እንትን አይሰራላችሁም። ራይት ክሊክ አድርጋችሁ ፔስት ስትሉት ይመጣል። በዚህ መሰረት ኢንተርሴሌክሽን ዲፎልት ኦልድ ፕሮሲዱሪ የስ የሚለውን እመርጣለሁ። ይሄ ሌላ አይነት ሚንጂ ደብሊው በተጨማሪ ራሱ የማይክሮሶፍት የሚያቀርብ ሌላ አይነት ኮምፓይለር ነው። ተመሳሳይ ናቸው፣ ግን አጫጭናቸውን እንትናቸውን ይለያያል። ስለዚህ ለዛ ነው ይጨርስ ትንሽ እንጠብቀው። በተመሳሳይ ሁኔታ የሚንጂ ደብሊውን ባደረግንበት መልኩ ምንድነው የምናደርገው? ትንሽ ሌት የሚያደርገው ይሄኛው ትንሽ ሳብ ፎልደር ውስጥ እንገባለን። ጭኖ ሲጨርስ ይህንን ፐርሰንቱ ጭኖ ሲጨርስ አሁን እንደምታዩት ጭኖ ጨርሷል። ስለዚህ ጭኖ መጨረሱ ቀጣይ የምናደርገው ምንድን ነው? መጫን ቼክ ማድረግ ነው። የእሱን ቼክ ለማድረግ ደግሞ ምንድነው ኮማንድ ከፍቶ ኦፕሬቲንግ ሲስተማችሁ ኡቡንቱ ወይም ደግሞ ሬድ ላይኖክስ ከሆነ ደግሞ ተርሚናል ወይም ማክን ከሆነ ተርሚናል ከፍታላችሁ። በዛ መሰረት ጂሲሲ ማይነስ ቨርዥን ስል ይሄ ነገር ከመጣልን በአግባቡ ኮምፓይለር ተጭኗል ማለት ነው። አንደኛው አማራጭ ሚንጂ ደብሊው መጫን ነው። ይሄኛውን ለመጫን ግን መጨረሻ ላይ የሚቀረን አንዲት ነገር አለች፣ ይቅርታ። እሷን ለማድረግ ምንድነው የምናደርገው? ከዚህ በፊት የጫነው ሚንጂ ደብሊው እሱ አለ። ይሄኛውን ደግሞ ምንድነው የምናደርገው? ከዚህኛው የምትለየው እዚህ ውስጥ ነው የምናገኛት ቢን ፋይልን። ይህንን ኮፒ እናደርጋለን። ከዛ በኋላ ኢንቫይሮንመንት ቫሪያብል ላይ እንመጣለን። ኢንቫይሮንመንት ቫሪያብልስ ፓዝ ላይ እንሄዳለን። ከዛ በኋላ ኒው እንላለን ወይም ደግሞ ኤዲት እንላለን። ከዛ ደግሞ ጀስትችን ኦልሬዲ ስላልኩት ነው ኒው ኮንትሮል ብለን ማስቀመጥ በቀላሉ። ከዛ ኦኬ እንላለን። ስለዚህ አሁን ኮምፓይለር ጭነናል። ቀጣዩ ስራችን የሚሆነው የቪዥዋል ስቱዲዮ ኮድ ኤዲተሩን ከስተማይዝ ማድረግ ማለት ነው። ስለዚህ ከስተማይዝ ለማድረግ የሚያስፈልጉን ኤክስቴንሽኖችን ለመጻፍ እዚህ ጋር ሁለት አይነት ኤክስቴንሽኖች አሉ። ሲ ፕላስ ፕላስ የሚባል ኤክስቴንሽን ያለው ይሄ ኤክስቴንሽን ማይክሮሶፍት ራሱን የቻለ ኦልሬዲ ኢንስቶል ልበለው እና እንደገና ኢንስቶል ልበለው ወይ ደግሞ ሌላኛው አማራጭ ደግሞ ምንድነው? ኮድራን የሚባል ሌላ ኤክስቴንሽን ቀጥያ ያለ ይህንን እንትን ኦልሬዲ የተጫነ ነው። ኢንስቶል አድርጓለሁ። ኦልሬዲ የተጫነ ስለሆነ ማለት ነው። ኤክስቴንሽኖቻችን ጭነናል። ትእዛዛችንን ጻፍ። ለትእዛዛችን ለመጻፍ ምንድነው የምናደርገው? ፋይል ኒው ቴክስት ፋይል ራሱ ቋንቋ ያስመርጠናል። ምን አይነት ቋንቋ? ሲ ፕላስ ፕላስ። እሺ ትእዛዝ ልጻፍ። ኢንክሉድ string using namespace std int main cout hello world, welcome to ETL Digital CPP
በቃ እሺ ይበቃኛል። ሪተርን 0 ሶሪ ተሳልኩት ከል ብራኬት። እሺ ይቅርታ ዋናውን እሺ ምንድነው ኮድ ኤዲተር እንደመሆኑ መጠን ምንድነው እስከዚህ በፊት የምናደርገው የነበረው ሴቭ ማድረግ ነው። ማይ ቴስት 21 ብዬ ሴቭ ላድርገው ዴስክቶፕ ላይ። እስከዛሬ የነበረው ኖሌጅ ምንድነው ቪዥዋል ኮድ ለእንትን ብቻ ነው፣ ለጽፈን ለማስቀመጥ ብቻ ነው። አሁን ግን ምንድነው ጽፈን ኮምፓይል አድርገን ትዕዛዛችን ተግባራዊ ለማድረግ ወይም ኤክስኪዩት ለማድረግ ድረስ ያለው ስቴፕ በዚህ እንዴት መስራት እንችላለን ዋና የዚህ ቱቶሪያል ዓላማ። ስለዚህ ጽፈናል፣ ሴቭ አድርገናል። ስለዚህ እንምረጥለት በምን ኮምፓይለር ኮምፓይል ይደረግ። ሁለት አይነት ኮምፓይለር ስለጫንን በዚህ ኮምፓይል ይደረግ። እሺ ከዛ በኋላ ራሲ ፋይል ሄሎ ወርልድ ዌልካም ኢትዮ ዲጂታል ሲፒፒ የሚል የተለየ ቴክስት። ስለዚህ በአንድ ላይ ምንጻፍን ኮድ ኤዲተሩን ወደ ምንቀየር ነው ማለት ነው። አደሰም እንደ አይዲ አክት አደረገ ማለት ነው። በዚህ መልኩ የሲ ፕላስ ፕላስ ፕሮግራሚንጋችን የቪዥዋል ኮድ ስቱዲዮ እንዴት ከስተማይዝ ማድረግ እንችላለን፣ ከመጽሐፍ ጀምሮ ሴቭ አድርገን እንዴት ኮምፓይል ኤክስኪዩቲቭ ፋይል እንዴት መስራት እንችላለን። ካስፈለገ እንደ አድቫንስ ለሆናችሁት እንደ ጀማሪዎች ግን ምንድነው ሪኮመንድ የማደርገው የዲቭ አይዲን በመጠቀም ብቻ በቀላሉ ጽፋችሁ ትእዛዛችሁን ኮምፓይል ማድረግ እዛው ላይ ሁሉም ነገር መጨረስ ተመራጭ ነው። ይሄን ሁሉ ፕሮሰስ ከምትሄዱ አድቫንስ ስለሆናችሁት አይ የቪዥዋል ኮድ ስቱዲዮ ይመቸኛል ወይም መርጣለሁ የምትሉ ሰዎች ደግሞ በቀላሉ ማሳያችሁ ስቴፕ አውርዳችሁ ቪዥዋል ኮድ ስቱዲዮን ኤክስቴንሽኖችን ፕላስ ደግሞ ኮምፓይለር ላይ ብቻው ኮንፊገር አድርጋችሁ እዚህ ጋር ያሉትን ኮምፓይለሮች እንደምታያቸው እዚህ ጋር ያሉትን የኮምፓይለሮች የሚንጂ ደብሊውን አት ሴም ታይም እነዚህ ሁለቱ አይነት ሚንጂ ደብሊውን የዛው ሲ ፕላስ ፕላስ የዛው የቪዥዋል ኮድ ስቱዲዮ ላይ የሚገኘውን እዚህ ጋር ጂሲሲ ኦን ዊንዶውስ ላይ ይህን ኢንስትራክሽን በመተግበር ራሱ ይመራችኋል። እዚህ ጋር ኢንስትራክሽን በመከተል ጭናችሁ በቀላሉ የሲ ፕላስ ፕላስ ኢንቫይሮንመንታችሁን አሁን ቀጣይ የምንሄደው ምንድን ነው የሚያስፈልጉ ነገሮችን ኦልሬዲ አሟልተናል። ቀጣይ የምናየው ስለ ስልት አሰራርና የመረጃ መዋቅር ስለ አልጎሪዝም እና ዳታ ስትራክቸር ካየን በኋላ ቀጥታ ስለ የተለያዩ የሲ ፕላስ ፕላስ ሴማንቲክስ እና ሲንታክሶችን ወደ ማየት ወደሚለው እንትናችን እንሄዳለን ማለት ነው። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ፣ መልካም ቀን። ብዙ ጊዜ ያው ባለችን ትርፍ ሰዓት ስለሚሰራ ያለኝን አርባር ኦልሬዲ ሁሌም ባለኝ እንትን የምንችላቸውን በሙሉ እስከ አድቫንስድ የምንለው የሲ ፕላስ ፕላስ እንትን ቶሎ ለመጨረስ እንሞክራለን። ስለነበረን ቆይታ አመሰግናለሁ። ሰብስክራይብ፣ ሼር አትርሱ። አመሰግናለሁ። መልካም ጊዜ፣ መልካም ታይም